መኪና ይዘህ ታቃለህ? አሁንም ተነዳለህ? አሁን ስራ ፈትቼ ቁጭ ይያል። መኪናው ሴት ሄደ። የኔ መኪናስ ተቀጥሬ እኮ ከዚያ ወጣክ? ከሴትዮዋ ጋር? አዎ። ሹፌር ነበርክ? አዎ። ሰው ማታ ያመላለስክ? አዎ። የቤትም መቤት ናት? አዎ። እሷም ማመላለስ መኪና ትይዝ ነበር? የቤት መኪና እኮ መኪና ከባድ መኪና ምን እንደ ነበር እኮ። አሁን ቁጭ አልክ? አዎ። ባዶ ሆነ? አዎ። በሴት የተደከመ ድግምት ይፍረስ። አሜን። የቸርች ነው አንተ? ሙሉ ወንጌል። ሙሉ ወንጌል ከመሆኑ በፊት ከባድ ሰው ነበርክ? በጣም ተደባደብ። ቆይ እዚህ ቤት አሁን ሚስጥር ይወራል? ኢየሱስ ባንተ ህይወት ላይ ጣልቃ ከመግባቱ በፊት በሁለት ሴት ቅንብብሮሽ በህይወት ላይ የተሰራውን ስራ እግዚአብሔር ዛሬ ያፈርሰዋል። አሜን። የሰው እንደገና በህይወት ይኖር ዘንድ የመኖርን እድል ጌታ የሰጠው ወጣት እንደሆነ ጌታ ይናገረኛል። አሜን። እውነት ሸጣ አንተ ዛሬ ከጌታ ጋር ነኝ ብለህ ስትናገራቸው የድሮ ታሪክህንና የድሮ ማንነትህን የሚያውቁ ሰዎች አሁን ላለበት ህይወት ራሱ የድሮ ማንነትህ ተጽዕኖ ፈጥሮብሃል። አሁን እየኖርክ ላለበት ኑሮ፣ አሁን እየተራመድክ ላለህበት መራመድ ትናንትና የሆንካቸው ነገሮች አሁን ላለህበት ህይወትህ ትልቅ ማነቆ ሆነዋል። እውነት ነው። እግዚአብሔር ያንን ማነቆ አሁን ይበጥሰዋል። አሜን። እግዚአብሔር እንደዚህ አለኝ፣ በመኪና አደጋ የተቀጠረለት የሞት ቀጠሮ ዛሬ ፈረሰ። አሜን። ከብዙ ነገር ያመለጥክ ሰው ነህ። በጣም ሞት ምን እንደሆነ፣ የሞት አደባባይ ምን እንደሆነ፣ የሞት ሰፈር ምን እንደሆነ በደንብ አውቀህ የተመለጥክ ሰው። እውነት ነው። ይሄ ለአንተ ምልክት ይሁን። እግዚአብሔር እንደዚህ አለኝ፣ አሁን ግራ የተጋባህበት፣ አሁን የተጨነክበት መጨነቅ አብሮክ እንዳይሻገር ይሄን ታሪክ ጌታ ገልብጧል። አሜን። የሚገርምሽ ነገር ሚስቴ አሁን እዚህ በራይ ነው አምጥታኝ፣ ዛሬ መሄድ አለብኝ እሷ ጋር ብዬ ከኮተቤ ነው የመጣሁት። ሚስቴ ወልዳ 15 ቀን እንኳን አልሆናትም ከወለደች ማለት ነው። እዚህ አውርዳኝ ነው ጠይቄ ነው የመጣሁት ዝም ብዬ። እሷ ናት ሄድ ብላ የመጣች? እኔ መሄድ አለብኝ እሷ ትከታተልሻለች ምንትን ላይ ማለት ዩቱብ ላይ። አዎ መሄድ አለብሽ ብላ እሷ አሁን ራሱ ድምፅ አሰማዋት እንትን እያለች እያለ ማለት የኔን ድምፅ እዚህ እያገለግልሽ እያለ ደውዬ ድምፅ አሰሙ። እሱ እዚህ እያለ እግዚአብሔር አብሮት እንደገባ አብሮት ታሪክ እንደሚሰራ ቤቱ ይግባ። ትላንትና የኖርክባቸው ኑሮዎች አሁን እዚህ ጉባኤ መካከል መዘርዘር ማልፈልጋቸው፣ አሁን እየኖርክበት ላለህበት ኑሮ ትልቅ መሰናክል ሆነ። እውነት ነው። አሁን ያለህበትን ኑሮ እንኳን ለማበላሸት አሁን ያለህበትን ታሪክህን እንደ ትላንትናው ለማድረግ ያደፈጠ የመናፍስት አሰራር። እውነት ነው። አሁን ባለቤት እንደወለደች አድርሳቅ እንደሄደች ከወለደች 15 ቀን እንደሆናት ከአፍ ሰማን። እኔ ደግሞ እግዚአብሔር እያወራኝ ያለው ነገር ይህን ቤት እንኳን ለማፍረስ በጣም በሁለት ሴቶች የተደገመ ድግምት ዛሬ ፈረሰ። አሜን። አሜን ካልክ ለአንተም ይሆንልህ። አሜን። እጅ ላይ የገባ እንዳይፈርስ ድግምት ይፈርሳ። አሜን። እጅ ላይ የገባው ነገር እንዳይበላሽ ጥንቆላ ይፈርሳ። አሜን። ጫት እየቃሙ በሁለት ሴቶች የተሰራውን ስራ ከዚህ ወጣት ዘመን ላይ እግዚአብሔር ይመጣዋል። አሜን። ስለዚህ አሁን ያለበት ትዳር ከባድ ሁኔታ ውስጥ ነው ያለው። በጣም መሩኝ። በቃ ቆይ ሚስጥር አታውራ አንተ። እንትን እንዳይሉ ይሄ ልጅ ደግሞ እንደዚህ አይነት ነው ምናምን ብሎ ስም እንዳያወጡ መርጦ ያውራ። ጌታ አባት አለ። ሁለት ሴቶች እስቲላው ድረስ ለምን ከሰፈራችን አመለጠ? ለምን እኛ ካለንበት ሁኔታ ውስጥ እሱ ወጣ ብለው ጫት እየቀሙ ቤቱ ቤት እንዳይሆን፣ ትዳሩ እንዲፈርስ፣ ትዳር ውስጥ ያለ በረከት ወደ ህይወቱ እንዳይመጣ እያሰሩ ያሉት ስራ አለ። አሁን ቤትን መናወጥ ከጀመረ ቆያይቷል። በጣም ሰነባብቷል። እንደ ወለደች 15 ቀን እንደሆናት ነው አሁን ስታወራ ከአንድ ቤት የሰማ። እውነት ነው። ግን እየተናጠ ነው ቤት። እውነት ነው። ዛሬ እግዚአብሔር ካልተናገረ ብላ ባለቤትም የሆነ የምትወስነው ውሳኔ አለ። አጫጭባለኝ። እግዚአብሔር እንደዚህ እያለኝ ነው፣ ይሄ ቤት አይፈርስም፣ ድግምቱ ግን ይፈርሳል። አሜን። ይሄ ቤት አይፈርስም፣ ጥንቆላ ግን ይፈርሳል። አሜን። በጫት እየተሰራ ያለ ስራ ዛሬ ተዋረደ። አሜን። እግዚአብሔር እንደዚህ አለኝ፣ ቤቱን እጠብቅለታል። አሜን። ህይወቱን እጠብቅለታል። አሜን። ይሄ ወጣት ድንገት ተማሮ ራሱን አያጠፋም። አሜን። አሁን ፊዚካሉን ያየ ሰው፣ ያለበትን ሁኔታ ያየ ሰው ይሄ ወጣት እየተማረረ ነው ሊል አይችልም። ሰይጣን ቤቱን እያናወጠ ነው። ነገሩን ዘጋግቶ ባዶ ሁኔታ ላይ ቁጭ አርጎታል።
እነተ ነው ዛሬ እዚህ ባልመጣ ኖሮ ባለፈው ሞትና ማለት ወደታች ወደላይ ደም እየጠፋው ነበር ሰሞኑ ማለት ነው። ጌታ ሆይ አንድ ድል ስጠኝ ይያልኩት ማለት በቃ ዛሬ ቀን ነው። አሜን። የሞታ ወጃይ ሰራም በርሱ ላይ አሜን። አይሆንም በርሱ ላይ ካልበጦታል ኢየሱስ አባቱ አሜን። ደብዳቤው ቀደድኩት አሜን። እዩ ስሙኝ አሁን እሱ ተዳር እንደዚህ ታስሮ እንዲበላሽ ነው ለሴቶች ኡ አንተ ከባር ሰው ነበር በጫት ቤቱ እንዲታሰር ስራው እንዲታሰር የሱ የሆነው ነገር ሁሉ ተሳስሮ ውል ጠፍቶ ግራ ገብቶ ብሎ እንዲቀመጥ ሁለት ሴቶች በጫት ያሰሩትን ስራ እንዲህ እንዲታሰር ታስሮ አሁን የታሰረ ነገር ምን ያምራል ዛምቢያ ታስሮበታል ዛምቢያ ታስሮበታል ዛምቢ ጋባ ታስቆልፍልፍ እግዚአብሔር እንደዚህ ያለ ከፊቱ ፈትቼለት አሜን። ይሄ ድግምት እንደተመታ ያውቅ ዘንድ በቅርብ ጊዜ ስራ በር ይከፈታል። አሜን። የራስ መኪና ቁልፍ ይሰጣል። አሜን። አረለም ትንቢት መጥቶ ውሰዱት በሚል ስብከት ያ ምናምን ምናምን ነጥብ እኔ አሁን ብሩንም ራሱ አላውቅም ዩቲዩብ ላይ ታያችኋል። ውሰዱት ውሰጁ ልጅሽ የሚል ስብከት የሆነ ጊዜ ላይ እግዚአብሔር ያወራ ይያለ አገልጋዮች አንድ ነጥብ ምናምን ምንም ትምህርት መጥወለት ቆለ ወሰዱት አሜን ባለ አሜን። ምትወስዱት ነገር አለ አሜን። ከእግዚአብሔር የምትፈልጉት ነገር አለ አሜን። ይስጣችሁ አሜን። ከዛ ኤልያስ ልጅሽን አንስተሽ ወሰጁ የሚለውን ስብከት እየተሰበከ ይያለኩ ወሰጁ ተብያለው ብሎ አንዱ ምናልባት እዚህ ኮባይ ካለ ዩቲዩብ ላይ ተለቋል። ምንም ትምህርት መጥወለት አይደለም ምንም እግዚአብሔር መኪና ይሰጣል ይቀየርላ ምንም አልተባለ ምን ባሉት ላንተም ይሆንልህ አሜን። ታዚህ እግዚአብሔር በቅርብ ጊዜ መኪና ቁልፍ ይሰጣል። ከባለቤት ጋር እየተናወጥክ ያለህበት መናወጥ እዚያ በጥንቆላ ስራ በጫት ቃሚዎች ሴቶች የተሰራውን ስራ እግዚአብሔር ፈቶታል። አሜን። መፍታት ብቻ አይደለም ላንዴና ለመጨረሻ በህይወቱ ላይ እንዳይሰራ ጌታ ወደ ጥልቅ ጥሎታል። አሜን። አጨብጭባችሁ ለጌታ ክብር ስጡ። ተመሰክራል መሰክራለሁ። አንተ ጋር ችግር አለ። አሁን ባለቤትህን ቀስ ብለህ ሄደህ ነው እግዚአብሔር እንደዚህ አለ መልካምነቴን በቤታችሁ አደርጋ አሜን ፈጽሞ አለ። ከባለቤት ጋር አውራ የማገለግለው ጌታ ኢየሱስ ምስክር አጫጆ ናት ባለቤት በጣም ጀግና በጣም ዋ ብርሴት እግዚአብሔር ጀግና ዋጋው ይከፈል አሜን። በእውነት ይሄ አመሳያል ይሄ ወርሳያል ባለዋ ላይ ልታይ ወደደችው ምታይበት ጊዜ ይምጣ አሜን። ወለ ጠንካራ ብርቱ ሴት እንደሆነች ጌታ ይነግረኛል በጣም። ስለዚህ ቺክ ቢስተን ደሞ የደካው ሰራተኛው ተለ ቡና አፍ ክረምት ብለ በቆሎ ምናምን ተብለ እዛ ጠበሻ አንቺ ወለ አክ። ስለዚህ እግዚአብሔር እንደዛ ላይ መኪና ሰጣል አሜን። የሥራ በር ከፍታል አሜን። አሁን ከታሰርክ ትመሰክራለህ መሰክራለህ በቅርብ ቀን እሺ አሜን። እቺ ጀግና ሚስተን አሜን ዲበላ ጸሎትሽ ተሰምቷል አሜን። ለደውልላት አውሪያት አምጣ አውራ የሱ ጉዳይ አልቆ ወደ ቤት ብንሄድ የብዙዎቻችን ታሪክ ይቀየራል። ሰላም ላንቺው የጌታ ሰላም ይብዛልሽ። ነብይ ታስነከስ ነኝ። እሺ ባለሽን አድርሰሽ በራይድ እንደሄድሽ እና ሰማን ጌታ ደሞ ለባለሽ መልእክት አመጣ አንቺ ጀግና ሴት እንደሆንሽ የባለሽ ታሪክ እንደሚቀየር የተዘጉ ነገሮች እንደሚከፈቱ የመኪና ቁልፍ እንደሚሰጣችሁ አሜን። ሰምተሻል? አዎ በጣም ሰምቻለሁ ጌታዬ። እና አሜን እና መልእክት አለኝ ጸሎትሽ ተሰምቷል። አሜን። እግዚአብሔር በአደባባይ ዋጋሽ እንዲከፍል አንቺ ብርቱ ሴት እንደሆንሽ ጠንካራ ሴት እንደሆንሽ እግዚአብሔር ተናግሯልና ቀጣይ ዘመን ላይ ቤትሽ እንዲፈርስ በሁለት ሴቶች የተሰራውን ስራ እግዚአብሔር አፍርሶታል። ስለዚህ በእናንተ መካከል የተፈጠረውን ነገር እንዲፈጠር ያደረገውን መንፈስ እግዚአብሔር ገልብጦታል። ከዚህ በኋላ ላንቺ ቤት መከናወን ላንቺ ቤት ድል ላንቺ ቤት በረከት ላንቺ ቤት ሰላም ሆኗል። አሜን። ተባረኪ። አሜን። እናቴ ተባረኪ። እኔ ሞድሻል። ይሄ ባሌ ሲመጣ ቆንጆ ቡና አፍሉና ሁለታችሁ ለሰራተኛ ስራ ስጧትና አውሩ እናንተ ሁለታችሁ። እሰይ ተፈጸመ። ባጭ ባጭ አድርጋንተ